በመካከለኛው ምስራቅ የእስራኤልና የጋዛ ጦርነት ከተጀመረ ድፍን አምስት ወር ሞላው በዚህ ሂደት ውስጥ 29 ንጹሐን ዜጎች አልቀዋል ይህ ጦርነት ድፍን የአረቡን ዓለም ከእስራኤል ጋር ያጋጫል ተብሎ ቢጠበቅም ጥቂቶችን አቅፎ ቀጥሏል እንደ ኢራን ያሉትን አገራትና የሐማስ ቀንደኛ ወዳጅ የሆነውን ሂዝቦላን እንዲሁም በኤደን ባሕረ ስላጤ አካባቢ የሚንቀሳቀሱ አንዳንድ ኃይሎች ይዞ መጓዙን ገፍቶበታል እስከ ቅርብ ጊዜ ድረስ በነበረው ለእስራኤል የጦር ድጋፍ ሲያደርጉ የቆዩት የምዕራቡ ዓለምና አሜሪካን ነበሩ በሌሎቹ የዓለም ክፍሎች ያሉ ሀገራት ዝምታን መርጠው ቆይተዋል ዓለምን በታዘዘብንበት እንቅስቃሴ ላይ የአህጉራችን ደቡባዊ ጠረፍ የምትገኘው ሀገር ደቡብ አፍሪካ የሰብአዊነት ስሜት ይሰማኛል ብላ እስራኤልን በዓለም አቀፍ ፍርድ ቤት በመቅረብ እየተከራከረች ነው መባሉም ሌላኛው ክስተት ሆኗል የሂዝቦላና የእስራኤል ፍጥጫ እስከምን ድረስ የሚለው ለሀተታ ዘገባችን መርጠነዋል ከዘገባዎቹ ጋር ሚኪያስ አለማችን የለመደችው በተለያየ ጉራ ቆሞ በለው ማለትን ነበር ደቡብ አፍሪካ ግን ሰውነት ይሰማኛል ብላ በፍርድ ቤት ከየትኛውም ሀገር ጋር ሳታብር እየተሟገተች ነውም ተብሎላታል አሜሪካና አጋሮቿ የምናደርገው ድጋፍ ይበቃል የምታከናውኙ ድርጊት ሰብዊነት የጎደለ ነው ማለት መጀመራቸውም ታይቷል እስራኤልን አድቢ ማለት ሲጀምሩ ደብቀው ይኖረችው በጦርነት ምክንያት እየደረሰባት ያለው የምጣኔ ሀብት ውድቀት በይፋ እየወጡ ነው እስራኤል ሐማስን ለማጥፋት በሚል ከምዕራቡ ዓለም ጋር የለማቋረጥ ሲደረግ የነበረው ድጋፍ ወደ መቅነቱ ሲሄድ በሀገሪቱ ሰሜናዊ ክፍል ላይ ያለው ችግር አይን መምጣትም ጀምረዋል የህዝቦላ ሮኬት ጥቃት በእስራኤል የምጣኔ ሀብት ድቀት እያስከተለ ያለበት ጊዜ ላይ ነው ያሉት በሰሜናዊ የሀገሪቱ ክፍል ሂዝቦላ እያደረገ ባለው ጥቃት ምክንያት የአይሁዳውያኑ ምድር የሆነችው እስራኤል እየደቀቀች ነው ሌላኛው የውድቀት መነሻ እየሆነ ያለው ደግሞ በሀገሪቱ የኤሮስፔስ የሚገነባው የእስራኤል ሁለንተናዊ የአየር መከላከያ ስርዓት ውድመት ነው ለምጣኔ ሀብቱ ውድቀት ማሳያ በአካባቢው እየታየ ያለው ያልተለመደው የሆቴሎች ኪራይ መጨመርም አንዱ ነው በ አንድ በቁጥር 11 የሚሆኑ ሁለንተናዊ የጦር መከላከያ ካምፖችም ወድመዋል ሌላው ደግሞ የአንዱ ሚሳይል ዋጋ ከ40 እስከ 50 ዶላር የሚደርስ ወጪን መኖራቸውም ነው ሁሉም ሲደማምር ሀገሪቱን የምጣኔ ሀብት መንገራገጩ ውስጥ የሀገሪቱ ስታስቲክስ ባለሙያዎች በጦርነት ምክንያት ምጣኔ ሀብቱ የበለጠ ውጥረት መግባቱንም መናገር ጀምረዋል ጉዳዩ እየገባው ያለው የሚመስለው ሂዝቦላህም በሀገሪቱ ሰሜናዊ ክፍል የሚደረገውን ጥቃት አጠናክሮ እየቀጠለበት መሆኑን የተገለጸው ከጥቅምት ወር አንስቶ እስራኤል ከሐማስ ጋር የጀመረችው ውጊያ ላይ አለሁበት የሚለው ሂዝቦላ ከእስራኤል ጋር በተለያየ ጊዜ ድንበር ዘለል ሊሆን የተኩስ ልውውጥን የሚያደርጋል ጦሩ ኢላማ አድርጎ የመታው በሊባኖስ ዜጎች ላይ እስራኤል አነጣጥራ መታለች ብሎ በማሰቡም ነው በቀል እርምጃ የወሰድኩትም ብሏል በእስራኤል በኩል ደግሞ ደቡባዊ የሂዝቦላ ጦር ሰፈሮችን መምታቷንና አንድ ሰው ህይወት እንዳለፈም ተነግሮ ነበር ከሰሞኑን የሂዝቦላ የበላይ ኃላፊ ሰኢድ ሐሰን ናክረላህ የሐማሱ የፖለቲካ ቢሮ አባል ከሆኑት ከካህሊል አልሃያ ጋር መክረውም ነበር የእስራኤሉ መከላከያ ሚኒስትር የአቡ ጋለንት በጋዛ ውስጥ የሚ የተካሄደው ማንኛውም ምርቅ የሂዝቦላን ከደቡባዊ ሊባኖስ የማስወጣት ስራ እንደማያገናኘውም ተናግረዋል አሜሪካ ግብፅና ኳታር ለማሸማገል የሚደረገው ጥረት ብዙም እንዳልሆነ ኳታር አሳውቃለች ኳታር ይፋ ካደረገቻቸው የምክክር ሀሳቦች መካከል በሁለቱም ወገኖች በኩል ጦርነቱን ለማቆም እንዲሁም ታጋችን ለመልቀቅ እና ወደ ሰላም ለመምጣት ፍቃደኛም እንዳልሆኑ ገልጸዋል በሌላ በኩል ሌላ ችግር ይዞ ሊመጣ የሚችል ጉዳይ ሳይፈጠር እንዳልቀረ በእስራኤል በኩልም ተናግረዋል የሐማስን ወታደራዊ ክንፍ ከሚመሩት ሶስት ከፍተኛ ባለሥልጣናት ውስጥ አንድ የሆኑት እንዲሁም የቡድኑ ምክትል መሪ የሆኑት ሰው ሳይገደሉ እንዳልቀረ መነገርም ጀምረዋል ከአይን ተሰውሮ ራሱን ደብቁ እስራኤል የስለላ ድርጅት ከኬጂቢ ሰዎች እጅ ላይ ላለመውደቅ ራሱን ሸፍኖ ሲኖር የቆየው ይህ ከፍተኛ አመራር የጥላው ሰው ተብሎም ይጠራል ጉዳዩን የራሳቸው የእስራኤል ከፍተኛ ባለሥልጣናት እንዲሁም የካብኔ ሚኒስትር ቺሊ ትሮፐር አሁንም የሰውየውን መሞት በእርግጠኝነት የሚጠቁሙ ምልክቶች እንዳልተገኙም ተነግረዋል ሰውየው በእውነት ሞቶ ከሆነ በአምስት ወሩ ጦርነት ከንጹሐን ዜጎችና ከወታደሮች ውጪ የመጀመሪያው ከፍተኛ ባለሥልጣንም ይሆናል የእስራኤል ጋዛ ጦርነት ከተጀመረ ጊዜ በኋላ በባህረ ሰላጤው አካባቢ ትልልቅ ለውጦችን መስተዋል ጀምረዋል እንግሊዝን ጨምሮ በአካባቢው ላይ ለንግድ መርከቦች ጥበቃ ማድረግም ጀምረዋል በዚህም ሁቲ ከተሰኘው አማጺ ቡድን ጋር ግጭቶች እየተደረጉ ይገኛሉ በዚህም አካባቢ ላይ ለንግድ መርከቦች ስጋትን እየፈጠሩ ይገኛል ከሰሞኑን በነበረ ጥቃት ተመቶ ሲሰምጥ በተንቀሳቃሽ ምስል ተመልክተናል እነዚህና ሌሎች ምክንያቶች ተደምረው ሰላም ይሳፍናል ተብሎ ሲጠበቅ እንዲያውም ዘንቦብሽ ለሆኑት ሶሪያና የመን ሌላ ትኩሳትን እየፈጠረ ነው ሀገራቱ ያሉበት የእርስ በርስ ጦርነት ሳይንስ ጋዛን እረዳለሁ በሚል ምክንያት ከምዕራባያኑ ጋር በእጃዙር ጦርነት የከረሙት ኃይሎች ወደ ቀጥታ ጦርነት ምዕራባያኑን አበዛቸው ይገኛሉ ይህ የጋዛና የእስራኤል ጦርነት በዚህ መንፈስ የሚቀጥል ከሆነ በተለያዩ ሀገራት ቡድን እንዲፈጠር ያደርጋል የአሜሪካ የእስራኤልን ይበቃሻል ቁጣ የማያበቃ ከሆነ እስራኤል እምቢተኝነቷን ከቀጠለች የእስራኤል የምጣኔ ሀብት ጉዞ ወደ ባሰ ምስቅልቅሎች ውስጥ እንደሚከተው ነው የተገለጸው ዘገባውን ስናዘጋጅ ቢዝነስ ዩኒፎርን ዳውን ቱደይን ዋቢ ያደርገናል